ሰላም ሰላም፣ እንዴት ናችሁ? እንግዲህ ዛሬ ምንድን ነው ይሄ የመጀመሪያ ቲዩተር ነው፣ ግን ቀጣይነት በፓርት ዋን በፓርት ቱ እያልን እንቀጥላለን ማለት ነው። ግን ዛሬ ምንድን ነው የምናየው? እንደ ኢንትሮዳክሽን ነው። በኤችቲኤምኤል ዌብሳይት እንዴት ነው ክሬት የምናደርገው የሚለውን እሱን እናያለን። ኤችቲኤምኤል ላይ ቲዩቶር የምንሰጥበት ፕሮግራም ነው ማለት ነው። አሁን የጀመርኩት ይሄ የመጀመሪያ ክፍል ነው ብለን እንያዘው እና ያው ቀጣይነት አለው። እንግዲህ ሶ እንግዲህ ከኔ ጋር አሁን ስንጀምር የምናያቸው ነገሮች ምንድን ናቸው የሚለውን ስናይ እዚህ ጋር እንደምታዩት እንግዲህ HTML የሚባል ዌብሳይት በቀላሉ የምንሰራበት በተለይ ኮምፒውተር ሳይንስ ሲሆናችሁ ይጠቅማችኋል። ቀጣይነት ያለው ቲዩቶሪያል ነው የምሰጠው። ስለዚህ ከእኔ ጋር ከሆናችሁ እንግዲህ እንደ አጠቃላይ ጠቅላላ አድርገን ስናየው ምን ምን እናያለን። እዚህ ላይ እንደምታዩት ኤችቲሜል ዶክመንት ዲቨሎፕመንት ኢንቫይሮንመንት አለ፣ ኤችቲሜል ዶክመንት፣ ኤችቲሜል ታግ፣ ኤችቲሜል ኤሌመንቶች፣ ኤችቲሜል አትሪቢዩትስ፣ ኤችቲሜል ሄዲንግ፣ ፓራግራፍ ምንድን ነው፣ ሊንክ ምንድን ነው፣ ብሬክ ምንድን ነው፣ ሆሪዞንታል ላይን እንዲሁም ሌሎች እነዚህ ጋር እንደምታዩት ኮሜንት ኢሜል አይፍሬም ቴብል እነዚህን በሙሉ እዚህ ላይ የምታዩቸውን ስክሪኑ ላይ እንደምታዩት እሱን አንድ በአንድ የምናይበት ነው ማለት ነው። ስለዚህ ይህንን የምናይበት ነው ማለት ነው። እዚህ ላይ እንግዲህ ሶስት ነገሮችን ነው እዚህ ላይ ኤችቲኤምኤል ላይ የምንሰራ ሰዎች ካለን ሶስት ነገሮችን የግድ ማወቅ አለብን ማለት ነው። ካስኬዲንግ ሲኤስኤስ የሚባል አለ፣ ጃቫስክሪፕት የሚባል አለ። እነዚህ ኤችቲኤምኤል ላይ ሶስቶችን የምናይበት ነው። አንድ የዌብሳይት ዴቨሎፐር የሚባል ሰው እነዚህን ማወቅ አለበት። እዚህ ጋር እንደምታዩት እንግዲህ አሁን ይህ እንዲህ ሲታይ የሚከብድ ይመስላል፣ ግን ኤችቲኤምኤል ማለት በጣም ሲምፕል የሆነ የዌብሳይት ክሬት ማድረጊያ ዘዴ ነው ማለት ነው። እሱን ነው የምናየው ማለት ነው። እነዚህን እዚህ ላይ የምታዩቸውን በሙሉ እናያለን ማለት ነው። እነዚህ ለምሳሌ እዚህ ጋ እንደ ምሳሌ ላሳያቸውና እኔ እንደ ሳምፕል ዝም ብዬ የሰራሁት አለ። አሁን ለምሳሌ ይህንን እዚህ ጋር ሆም ሚላለ አባውት አለ ኮንታክት ሰርቪስ ሚላለ። ስለዚህ አሁን ይሄ እንዴት ነው የሚመጣው የሚለውን እንዴት ይሄ እንዲመጣ ማድረግ እንችላለን የሚለውን እናያለን። ለምሳሌ ፋንክሽንስ ኦፍ አን አካውንታንት ሚላለ እንደ ምሳሌ ነው የሰርኩት። ይሄ ፎንቱ እንዴት ማተለቅ ይቻላል፣ እንዴትስ ከለሩን መቀያየር ይቻላል። አሁን ለምሳሌ ሰማያዊ ነው፣ ከሰማያዊ ወደ ቢጫ ወደ አረንጓዴ እንዴት ማድረግ ይቻላል? ይህንንስ እንደምታዩት ባክግራውንዱ እንደ አረንጓዴ እና ወደ ሰማያዊ መልክ የያዘ ነው። ይህንንስ እንዴት ነው የምንቀይረው የሚለውን እሱ በሙሉ እናያለን። ይሄ ለምሳሌ ይሄ ፎርም ይባላል። እሱ ላይ ፎርም እንዴት ነው ዩዘር ኔም ሎጊን የሚለውንስ እንዴት ነው የምናስገባው? ይሄ ለምሳሌ ቼክ ቦክስ ይባላል። ዴትስ እነዚህን በሙሉ እንዴት እናስገባለን የሚለውን እናያለን። ለምሳሌ እዚህ ጋር እንደምታዩት ይሄ ቴክስት ኤሪያ የሚባል አለ። ይሄስ እንዴት ነው የሚገባው? ምን አይነት ኮር ነው የሚወስደው? ይሄ በሙሉ አሁን ያሳየዋቸው እነዚህ ቼክ ቦክሶች እነዚህ አሁን ሜል ፊሜል የሚሉት ይሄ ራዲዮ በተን ነው፣ ቼክ ቦክስ ነው ያልኳቸው ቅድም ራዲዮ በተን ነው። ግን ይሄ ኮዱ ምንድን ነው የሚይዘው? ኮድ እንዴት ነው እዚህ ላይ ዲስፕላይ እንዲሆን የሚያደርገን ምንድን ነው የሚለው እናያለን። ይሄ ነው ቼክ ቦክስ ማለት ይሄ ነው። ይሄ እንዴት ይሄ ኮዱ ምንድን ነው? ይሄ ፋይል ይህን ፋይል ስንነካው ወደ አዘጋጀ ነው እንዲወስደን የምናደርግበት ኮዱ እንዴት ነው የምናስገባው? ይሄ ዲስፕላይ እንዲሆን የምናደርግበት መንገድ ምንድን ነው የሚለውን እናያለን። ሌላው ኢሜጅስ እንዴት ነው የምናስገባው? ኢሜጅ እንዴት ማስገባት እንችላለን የሚለው እናያለን። ሌላው ቱ ታይፕ ኦፍ ሊስት የሚባል አለ፣ ኦርደር ሊስት ኤንድ አንደር አን ኦርደር ሊስት የሚባል አለ።
ስለዚህ ይሄንን ሁሉ እናያለን። ኤግዛምፕል ኦፍ ኦርደር ሊስት ለምሳሌ ጽሁፉ እንዲሆና እንደዚህ አንዱ ለሶስት እንዲሆን እንዴት ነው የምናደርገው? ይሄ ማለት ኦርደር ሊስት ነው፣ ይሄ ደግሞ አን ኦርደር ሊስት ማለት ነው። ይሄ ለምሳሌ በስኩዌር ነው፣ ግን በሰርክልም የተለያዩ ነገሮች አሉ። እሱን ውስጡ ላይ ገብተን ስናየው ኮዱን ስንጽፍ አንድ በአንድ እየጻፍን ስናየው ግልጽ ይሆንላችኋል ማለት ነው። ይህን በሙሉ እናያለን ማለት ነው። ከኔ ጋር ከቀጠላችሁ ከዚህ የበለጠ እናያለን። ይህ እንደ ሳምፕል ነው አሁን ለእናንተ ማሳያችሁ ማለት ነው። ስለዚህ በኮዱ እየገባን ስናይ ለእናንተ ግልጽ ይሆንላችኋል ማለት ነው። ይህን በሙሉ እናያለን። እነዚህን በሙሉ ያዘጋጀሁት ቲቶር ስላለ እናያለን ማለት ነው። ከኔ ጋር ከሆናችሁ ስለ ኤችቲኤምኤል አንድ በአንድ ግልጽ በሆነ መንገድ ያልገባችሁን በኮሜንት እየጻፋችሁልኝ ዩቲዩብ ላይ ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጋችሁ ቤተሰብ መሆን ትችላላችሁ ማለት ነው። ስለዚህ በዚህ መንገድ ከኔ ጋር አብረን እንዘልቃለን ማለት ነው። እስከ መጨረሻው ኦፊሻል የሆነ ማለት ፕሮፌሽናል የሆነ ዌብሳይት ክሬት እናደርጋለን ማለት ነው። አብራችሁ ከሆናችሁ ይህን ይመስላል። ስለዚህ አሁን ይህንን ዌብሳይት የምንሰራበት ደግሞ ሌላው ምን አለ፣ ቱሎች አሉ። ኤችቲኤምኤል ቱል የሚባሉ አሉ። ይህ ማለት ቱል ማለት እንደ የምንሰራበት ማለት ነው፣ እንደ መሳሪያ የሚያገለግል ለምሳሌ ኖት ፓድ የሚባል አለ። ኖት ፓድ እኔ ለምሳሌ አራት ነገሮች አሉ። እዚህም እንግዲህ የተሻሉ ሊኖሩ ይችላሉ። ስለዚህ ኖት ፓድ የሚባል ኖት ፓድ ባይ ዲፋልት ኮምፒውተራችሁ ላይ አብሮ የሚጫን አለ። እዚህ ጋር እንደምታዩት ኖት ፓድ የሚባል ይሄ ነው። ኖት ፓድ ከፍተን በዚህም መጻፍ እንችላለን ማለት ነው። ኮዱን ኤችቲኤምኤል ኮዱን መጻፍ የምንችልበት አንዱ ቱል ነው። ሌላው ኖት ፓድ ፕላስ ፕላስ የሚባል አለ። ይሄም ሌላኛው ኦፕሽን ነው ማለት ነው። ይሄ ነው ማለት ነው። ኖት ፓድ ፕላስ ፕላስ ይሄ ነው። እዚህ ጋር እንደምታዩት ይሄን ይመስላል። ይሄኛው ነው አንደኛው፣ ሁለተኛው ቱል ማለት ነው። ሌላኛው ቱል አሁንም ምንድነው፣ ቪዥዋል ስቱዲዮ ኮድ ይባላል። ቪዥዋል ስቱዲዮ ኮድ ኢንተርኔት ላይ እነዚህን ዳውንሎድ ማድረግ ትችላላችሁ። ኖት ፓድ ያው በራሱ ኮምፒውተራችሁ ላይ ይኖራል። ሌሎችን ግን ዳውንሎድ ማድረግ ትችላላችሁ፣ ፍሪ ናቸው። ፍሪ ስለሆኑ ዳውንሎድ ማድረግ ትችላላችሁ። ፍሪ ዳውንሎድ ብላችሁ እነዚህን ጽፋችሁ ብትገቡ ያመጣላችኋል። ሌላው ቪዥዋል ስቱዲዮ ነው። ቪዥዋል ስቱዲዮ እንግዲህ እዚህ ጋር እንደምታዩት ቪዥዋል ስቱዲዮ ኮድ ብላችሁ ጽፉ ያመጣላችኋል። ሌላው ደግሞ አሁንም ሳብሊም የሚባል አለ፣ ሳብሊም ቴክስት። ይሄ እነዚህ አራቱ የምንሰራባቸው ከዚህ ከአራቱ በአንዱ መጠቀም እንችላለን። ከፈለጋችሁ በሳብሊም ቪዥዋል ስቱዲዮም አሪፍ ነው። እንደዚህ ነው። ይሄ ለምሳሌ ባክግራውንዱ ኢንተርፌሱ በጥቁር ነው የሆነው። በነጭ ልታደርጉ ትችላላችሁ። ስትጭኑ ነው እንግዲህ የእናንተ ምርጫ ነው። ሌላኛው ሳብሊም የሚል አለ። እሱንም ከፍቼ ላሳያችሁ። ይህን ይመስላል ማለት ነው። ሳብሊም ማለት ይሄ ነው። ስለዚህ እንደዚህ አድርገን የምንሰራበት ነው ማለት ነው። እንግዲህ ደስ ባላችሁ እናንተ መስራት ትችላላችሁ። እኔ ግን በቪዥዋል ስቱዲዮ ነው የምሰራ። በቪዥዋል ስቱዲዮ እንሰራለን። እናንተም አብራችሁ ከኔ ጋር ለመሄድ እንዲያመች ቪዥዋል ስቱዲዮን ዳውንሎድ ብታደርጉት አሪፍ ነው። እሱን ዳውንሎድ አድርጋችሁ ብትጠቀሙ መልካም ነው ላለው። ከዛ በተረፈ የማይገባችሁን ኮሜንት ላይ ትጽፉልኛላችሁ፣ እኔ ወዲያውኑ ምላሽ እሰጣችኋለሁ ማለት ነው። ዩቲዩብ ላይ ኮሜንት አድርጉልኝ። ማንኛውንም ነገር ኮሜንት አድርጉ። ከዚህ አሁን ከጀመርንበት ከመጀመሪያው ጀምራችሁ ታች ኮሜንት ላይ ጻፉልኝ፣ እኔ ምላሽ ወዲያውኑ እሰጣችኋለሁ ማለት ነው። ስለዚህ ምንም ችግር የለውም። ኮሜንት ካደረጋችሁልኝ የማይገባችሁ ነገር
አስረዳችኋለሁ ማለት ነው። እንረዳዳለን። እኔም የምትሳሳተው ካለ እናንተ ልታረሙ ትችላላችሁ ማለት ነው። ኮሜንት ላይ ይህንን ማድረግ አለብህ ብላችሁ ጽፉ። አሪፍ ነው። እየተማማርን እንሄዳለን ማለት ነው። ስለዚህ በቀጣይ ምንድን ነው ኤችቲኤምኤል ኮዶቹ፣ ኤሌመንቶቹ ምናምን የሚሉትን እነሱን አንድ ባንድ እናያለን ማለት ነው። ኤችቲኤምኤል የራሱ ታግ አለው። እሱን እንዴት ነው የሚለውን ከመጀመሪያው ጀምረን እየሰራን ቅድም ያሳየኋችሁን ልክ የዘር ሳምፕል ኮዱ እንዴት ነው የሚጻፈው፣ ያን ለማምጣት ምንድን ነው ማድረግ ያለብን፣ ይሄ እንዲታይ ምን አይነት ኮድ ተጠቅመን ነው ይህ እንዲመጣ የምናደርገው የሚለውን በቀጣይ አንድ ባንድ ከመጀመሪያው ጀምረን እናያለን ማለት ነው። ለዛሬ ትንሽ ቪዲዮ እንዳይረዝም ከዚህ ላይ ላቁመውና በቀጣይ ግን አንድ ባንድ እናያለን ማለት ነው። ራን እያደረግን እናያለን ማለት ነው። ስለዚህ ለዛሬው እዚህ ላይ ይበቃል። ስለተከታተላችሁ አመሰግናለሁ። ኮሜንት ግን እንዳትረሱ አድርጉ። ሳብስክራይብ ማድረግም እንዳትረሱ፣ ለሌሎችም ማካፈል፣ ላላወቁት እንዲያውቁ ማድረግ መልካምነት ነው። ቅንነት ከዚህ ይጀምራል። ሳብስክራይብ አድርጉ። እስካሁን ስለተከታተላችሁ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። ትንሽ ቪዲዮ እንዳይረዝም እዚህ ላይ ብናቆም መልካም ነው። መልካም ጊዜ።